ኢራን የስለላ ስራ እስራኤልን አስጨንቋለ ኢራን የኔታንያሁ መንግስትን ለማተራመስ ከፍተኛ የስለላ ምልመላ በእስራኤል ዜጎች ላይ እያደረገች መሆኑ ታውቋለ። ከፍተኛ በጀት የተመደበለት ምልመላው ለኢራን ስኬት አምጥቷል የእስራኤል ደህንነት መስሪያ ቤት የኢራን ተመልማዮችን ማደን ስራው ሆኗል ከኢራን ጋር የሚተባበሩ ዜጎች በሀገር ክህደት ዘብጥ እንደሚያወርድም የእስራኤል መንግስት እየዛተ ነው በተለይ አንድ የኢራን ሰላይ ስራ እጅጉን እያነጋገረ ነው ቴልቪቭ ሊባኖስን መደብደቧን ቀጥላለች ትላንትና ባደረገችው ድብደባ ስብሰባ ላይ የነበሩ ሰዎች የከተማ ከንቲባ ጭምር ገድላለች እስራኤል ናቢትያህ በተባለችው የሊባኖስ ከተማ ላይ በፈጸመችው የአየር ድብደባ በእርዳታ አቅርቦት ላይ የተወያዩ የነበሩትን ከንቲባ ና ሌሎች የከተማዋ ሰራተኞችን መግደሏን ነው የተነገረው የሊባኖስ ውድመት እያየለ መሄዷል ሰላም ጤና ይስጥልን ሰሞነኛ ሰምታችኋል ነው እለተ ሐሙስ እስራኤል ኢራንና ሊባኖስ ላይ ትኩረት ያደረገ መረጃ አስተናርተናል ዩክሬን የመጨረሻ ትግል ያለችውን የጦርነት እቅድ አውጥታለች ዘለንስኪ ሩሲያን ማሸነፊያ ያስችላል ያሉትን የድል ዕቅድ ለፓርላማው ይፋ አድርገዋል ፕሬዝዳንቱ ይፋ ያደረጉት የድል የደለቀዱ አምስት ነጥቦችን ያካተተ ሲሆን የእቅዱ የተወሰኑ ክፍሎች ሚስጥራዊ ናቸው ከድል ዘመቻዋ በፊት ዩክሬን የኔቶ አባል እንድትሆን እቅዱ ጥሪ ያቀርባል ሁሉንም ከሰሞንኛ ያደምጡታል አብራችሁን ቆዩ ኢራን የስለላ ስራ እስራኤልን አስጨንቋል በኢንተርኔት ምልመላ ኢራን በእስራኤል የምታሰማራቸው ሰላዮችን ቁጥር እየጨመረ እንደሚገኝ የእስራኤል የደህንነት ተቋም አስታውቋል ቴሌግራምን ጨምሮ የተለያዩ የማህበራዊ ትስስር ገጾችን በመጠቀም የትህራን የደህንነት አባላት እስራኤላውያን ዜጎችን በመመልመል ከትናንሽ እስከ ትላልቅ ተልእኮችን እንደሚያስፈጽሙ ተነግሯል የደህንነት አባላቱ ከተመልማዮቹ ጋር በሚኖራቸው ግንኙነት ሊጠለፍ የማይችል ስልክ የጦር መሳሪያና ሌሎችንም ግብአቶች እንዲገዙ ትእዛዝ ከመስጠት ባለ ባለፈ ተልእኮዎችን እንዲፈጽሙ በማማከር እየተሳተፉ እንደሚገኙ ተዘግቧል በቀጠናው በሁለቱ ሀገራት መካከል ያለው ውጥረት እየተባባሰ በሚገኝበት በዚህ ወቅት እየተደረጉ የሚገኙ የስለላ ተልእኮዎች በመንግስት ላይ ተቃውሞ ከማስነሳት ጀምሮ የተለያዩ ሰዎች ላይ ግድያ እስከመፈጸም ይደርሳል ከእነዚህ ውስጥ የእስራኤል የደህንነት ባለስልጣናት በክትትል የደረሱበት የ35 ዓመቱ እስራኤላዊ ቪላድሚር ቬርኮቭስኪ ታሪክ አንዱ ነው ግለሰቡ በማዕከላዊ እስራኤል ፔታቲቲክቫ ነዋሪ የሆነው ቬርኮቭስኪ ስሙ ያልተጠቀሰ ከፍተኛ የእስራኤል ሳይንቲስትን ለመግደል ተልእኮ ተቀብሎ ሲንቀሳቀስ ተደርሶበታል የቴልቪቭ የደህንነት ባለስልጣናት እንዳሉት በቅርብ ወራት ኢራን በተለያዩ ሳይንቲስቶች ና ወታደራዊ መሪዎች ላይ ግድያ ሙከራ ለማድረግ ተልእኮዎችን እየሰጠች ትገኛለች ከቬርኮቭስኪ በፊትም ባለፈው አንድ ወር ሁለት ተመሳሳይ ተልእኮዎችን የተቀበሉ እስራኤላውያን በቁጥጥር ስር ውለዋል በእስራኤል ፖሊስ ውስጥ የሀገር ውስጥ የጸጥታና ደህንነት ክፍል አዛዥ ማኦር ጎሬን በተለያዩ ጊዜያት ለስለላ በውጭ ሀገራት የተመለመሉ ዜጎችና ተልእኮ ቢገጥመንም ቪላዲሚር ቬርኮቭስኪ ለመፈጸም ሲንቀሳቀስ የነበረው ግን በአይነቱ ጠንከር ያለ ነው ብለዋል ቬርኮቭስኪ አንድ እስራኤላዊ ከፍተኛ ሳይንቲስት ለመግደል የመ ሺህ ብር ክፍያ ለመቀበል ተስማምቶ ሽጉጥ ከነ ሙሉ ጥይቱ ታጥቆ ግድያውን ከፈጸመ በኋላ ወዲያው ከሀገር ለመውጣት የሚያስችለውን ሙሉ ዝግጅት አጠናቆ እንደነበር ተደርሶበታል ሲሉ ተናግረዋል በሀገር ክህደት በቀረበበት የክስ መዝገብ ላይ በተገለጸው መሰረት ቬርኮቭስኪ ከኢራናዊ ወኪል ጋር ቴሌግራም የመልእክት መላላኪያ መተግበሪያ በኩል ተገናኝቷል በመካከላቸው የነበረው ግንኙነትን በእንግሊዝኛ ቋንቋ የተደረገ ነበር ተብሏል ተጠርጣሪው ከጠላት አካር ጋር እየተገናኘ መሆኑን እንደሚያውቅ ግድያውን ለመፈጸም ከመዘጋጀቱ በፊት በኢራኑ የደህንነት አባል አማካኝነት ከናሴ እስከ መስከረም የተሰጡትን ቀለል ያሉ ተልእኮች መፈጸሙን አምኗል ከእነዚህ መካከል ጠቅላይ ሚኒስተር ኔታንያሁን የሚቃወሙ መፈክሮችን በቴልቪቭ ማሰራጨት የመከታተያ መሳሪያዎችን በተለያየ ስፍራዎች ላይ ማስቀመጥና ሌሎች በመንግስት ላይ ተቃውሞን የሚያስነሱ ድርጊቶችን ፈጽመዋል ኔተባል ዋነኛ የተባለውን የሳይንቲስት ግድያ ከመፈጸሙ በፊት በጸጥታ ኃይሎች ቁጥጥር ስር የዋለው ተከሳሽ ከዚህ ቀደም ለነበሩት ተልእኮዎች በሙሉ በዲጂታል የክፍያ መንገድ ገንዘብ መቀበሉንም አምኗል የጥፋት ልዑካንን በእስራኤል ውስጥ በማሰማራት ኢራን ቀይ መስመሩን ጥሳለች ያሉት የእስራኤል የደህንነት ተቋማት በገንዘብ በመታለልም ሆነ በለማወቅ በዚህ ድርጊት ውስጥ የሚሳተፉ ዜጎች ከፍተኛ ቅጣት እንደሚጠብቃቸው አውቀው ከዚህ ድርጊት ራሳቸውን እንዲያርቁ አስጠንቅቀዋል የእስራኤል ሊባኖስ ድብደባ እስራኤል ናቢቲያህ በተባለች የሊባኖስ ከተማ ላይ በፈጸመችው የአየር ድብደባ በእርዳታ አቅርቦት ላይ የተወያዩ የነበሩትን ከንቲባ ና ሌሎች የከተማዋ ሰራተኞችን መግደሏን ግዛቲቱ አስተዳዳሪ አስታወቁ አስተዳዳሪዋ ሆዋይዳ ተርክ ለቢቢሲ እንደተናገሩት ረቡዕ በተፈጸመው የእስራኤል ጥቃት በአካባቢው በተከሰተው ሰብአዊ ቀውስ ላይ በመምከር ለነዋሪዎች እርዳታ ማቅረብ የሚቻልበትን መንገድ በተመለከተ ስብሰባ ላይ የነበሩት ከንቲባውና ረዳቶቻቸው ተገለዋል የእስራኤል የመከላከያ ኃይል ግን በናቢ ትያህ ያህ የተፈጸመው የአየር ጥቃት ኢላማ ያደረገው በርካታ የህዝቦላ ሽብርተኞችን ነው በማለት ገልጿል ከንቲባው አህመድ ካሂል በርካታ የከተማ ነዋሪዎች የእስራኤልን ጥቃት በመሸሽ ለቀው ሲሄዱ እዚያው የቀሩትን ነዋሪዎች ለመርዳት ከሌሎች የማዘጋጃ ቤታቸው ሰራተኞች ጋር ስብሰባ እያደረጉ ነበር ተብሏል በጥቃቱ ከከንቲባው በተጨማሪ ሌሎች ስድስት ሰዎች የተገደሉ ሲሆን በተፈጠረው ፍርስራሽ ስር ፍለጋ እየተካሄደ በመሆኑ የሟቾች ቁጥር ከዚህም በላይ ሊሆን እንደሚችል የአካባቢው አስተዳዳሪ ገልጸዋል በጥቃቱ የተቆጡት አስተዳዳሪዋ እስራኤል እያካሄደች ያለው የአየር ድብደባ ሙሉዋን ሊባኖስ በደፈናው ኢላማ ያደረገ መሆኑን ሰላማዊ ሰዎች ቀይ መስቀል የአደጋ ጊዜ ሰራተኞች ሁሉም ተመጥተዋል አሁን ደግሞ የመንግስት ህንፃዎችን ኢላማ አድርገዋል የተቀባይነት የሌለው ጭፍጨፋ ነው በማለት ተናግረዋል ቀደም ባሉት ቀናት እስራኤል እና ቢቲያህ በፈጸመችው የአየር ድብደባ በኦቶማን ዘመን የገበያ ቦታ የነበረን ስፍራ እንዲሁም ታሪካዊ ሕንፃዎች ወድመዋል ለሳምንታት የዘለቀው የእስራኤል የአየር ጥቃት አሁንም የቀጠለ ሲሆን ዛሬ በደቡባዊ ቤይሩት ዳርቻ ላይ በተፈጸመ ደብደባ ሂዝቦላ ይጠቀምባቸዋል ያለቻቸውን የመሬት በታች የጦር መሳሪያ ማከማቻዎችን ኢላማ ማድረጓን አስታውቃለች የሊባኖስ የጤና ሚኒስተር በናቢት ያህ ከተማ የተፈጸመውን ጥቃት በተመለከተ ባወጣው መግለጫ ስድስት ሰዎች መገደላቸውንና አርባ ሶስት ሰዎች መቁሰላቸውን አረጋግጧል የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ እስራኤል ሆን ብላይ ማዘጋጃ ቤት እና ሰራተኞች ስብሰባን ኢላማ አድርጋለች በማለት ድርጊቱን አውግዘዋል ጠቅላይ ሚኒስትሩ የተባበሩት መንግስታት የእስራኤልን ጥቃት የሚያ የሚያስቆም የተኩስ አቁም እንዲያውጅ ጠይቀዋል የዓለም ሀገራት በሊባኖስ ህዝብ ላይ የተፈጸመውን ገልጽ ወረራ ማስቆም ካልቻሉ ሰላም አስከባሪዎችን ጭምር ኢላማ ያደረገውን ጠላት ከወንጀሉ ማን ሊያስቆመ ይችላል ምን እስተስፋ አለ ሲሉ የዓለምን ማህበረሰብ ጠይቀዋል እስራኤል ከሶስት ሳምንታት በፊት በሊባኖስ ላይ ማካሄድ የጀመረችው የአየር ጥቃትና የእግረኛ ጦር ወረራ እንደቀጠለ ሲሆን እስካሁን ከ1500 በላይ ሰዎች መገደላቸውን የሊባኖስ ጤና ሚኒስትር አስታውቋል The strategy to force Russia into real diplomacy. <laughs> ዘሌንስኪ ሩሲያን ማሸነፍ ያስችላል ያሉትን የድል እቅድ ለፓርላማ ይፋ አደረጉ ፕሬዚዳንቱ ይፋ ያደረጉት የድል እቅዱ አምስት ነጥቦችን ያካተተ ነው ተብሏል የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያን ማሸነፍ ያስችላል ያሉትን የድል እቅድ ለፓርላማ ይፋ አደረጉ ዜሌንስኪ አነጋጋሪውንና ሲጠበቅ የነበረውን የድል እቅድ በፓርላማ ቀርበው በዛሬ እውነት ይፋ ማድረጋቸውን ኪየቭ ኢንዲፔንደንት የተባለው የሀገሪቱ የዜና ድረገጽ ዘግቧል እንደ ዘገባው ከሆነ እቅዱ አምስት ነጥቦች ያሉት ሲሆን የተወሰኑ ክፍሎቹ አሁኑ ሚስጥራዊ ናቸው ይህ እቅድ ዩክሬን የኔቶ አባል እንድትሆን ግብዣ እንዲቀርብላት በሩሲያ መሬት ላይ ጥቃት መፈጸም እንድትችል እንዲፈቀድላት ኒውክለር ያልሆነ ጥቃት መከላከያ እንዲኖራት የኢኮኖሚ ትብብርና ከጦርነት በኋላ የዩክሬን ጦር በኔቶ ተጠባባቂ ጦር ውስጥ እንዲካተት የሚሉ ነጥቦችን ያካተተ ነው እቅዱ አሁንም ይፋ ያልሆኑ ሶስት ሚኒስትራዊ አጀንዳዎች እንዳሉት ዘገባው ጠቅሷል የገዢው ፓርቲ የፓርላማ ተወካይ የሆኑት ዴቪድ አርካሚኒ ሚስጥራዊ ጉዳዮቹ ተቀናቃኞቹ ያቀርባሉ ብለዋል እቅዱ ተቀባይነት የሚያገኝ ከሆነ ከቀጣይ ዓመት ሳይዘገይ ጦርነቱ ማቆም እንችላለን ሲሉ ፕሬዚዳንት ዘለንስኪ የዩክሬን ጦር አዛዥ ኦሌክሳንደር ሲሪስኪ የወታደራዊ ደህንነት ኃላፊ ክሬሎ ቡዳኖቭ እንዲሁም ምዕራባዊያን ዲፕሎማቶች ባሉበት ተናግረዋል የኔቶ አባልነት ገብዣው ከዝርዝሮቹ በቀዳሚነት የተቀመጠ ነው ተብሏል ኬቭ ኔቶን ለመቀላቀል ጥያቄ ያቀረበችው መስከረም 2022 ቢሆንም እስካሁን ከአጋሮቿ ገልጽ ምላሽ አላገኘችም ዘለንስኪ እርምጃ መወሰድ ያለበት አሁን ነው ብለዋል ሁለተኛው ነጥብ ጦርነቱን ወደ ሩሲያ ምድር መሳብ አስፈላጊነትን የሚያወሳ ሲሆን ሶስተኛው ነጥብ ደግሞ ምስጢራዊ ክፍል ያለው ኒውክለር ያልሆነ የጥቃት መከላከያ ነው ዩክሬን ወደፊት ከሚፈጸሙ ጥቃቶች ራሷን ለመከላከል የሚያስችል አጠቃላይ ኒውክለር ያልሆነ የመከላከያ ማዕቀፍ በግዛቷ እንዲኖር ሀሳብ አቅርባለች ዩክሬን በዚህ የድልቅዷ ከአሜሪካና የአውሮፓ ህብረት ጋር በመሆን የተፈጥሮ ሀብቷን ለመጠቀምና ግዙፉና ልምድ ያለው ጦሯ በኔቶ ውስጥ እንዲሰማራ ሀሳብ አቅርባለች ሩሲያ በሁለት 2022 የጀመረችው ልዩ ወታደራዊ ዘመቻ 32 ወራትን ያስቆጠረ ሲሆን አሁንም ቀጥሎ እየተካሄደ ነው ሩሲያ በምስራቂ ዩክሬን ያሉ አራት ግዛቶችን ሙሉ በሙሉ የራሷ የማድረግ እቅድ እንዳላት ስትገልጽ ዩክሬን በአንጻሩ የሩሲያ ኃይሎች ከግዛቷ እንዲወጡ ትፈልጋለች የሁለቱ ወገኖች ፍላጎት የተራራቀ በመሆኑ ምክንያት ጦርነቱን በሰላም ለማስቆም የተደረጉ ጥረቶች ሁሉ አልተሳኩም ውድ ቤተሰቦቻችን የዛሬው መረጃችን ይህን ይመስል ነበር መረጃውን ከወደዳችሁ ተለይ ከሀሳብ አስተያየት ካላችሁ ኮመንት መሰል መሰናዶች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ ሰላም በምድራችን ላይ ይስፈን ሰላም